ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁ ላይክ፣ ሼር ማድረግ እንዳትረሱ። እንዲሁም ደግሞ ቤተሰብ ያልሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። የደውል ምልክቷን በመጫን ደግሞ ቪዲዮ የቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እስከ መጨረሻ አብራችሁን እንግዲህ ትላንትና በኢትዮጵያ የእናቶች ቀን ነበረ ማለት ነው። እናት ለሆናችሁ እንዲሁም ደግሞ እናት ላላችሁ ተመልካቾቼ እንኳን ለእናቶች ቀን አደረሳችሁ እላችኋለሁ። እና እንግዲህ ብዙ የሀገራችን አርቲስቶችም ከእናቶቻቸው ጋር ልዩ በሆነ ሁኔታ አሳልፈዋል ማለት ነው። የትላንትናን ቀን አክብረዋል ማለት ነው። እና በጣም ደስ ይላል። እንግዲህ ሁላችሁም ታውቃላችሁ የእናት ውለታ ማንም ከፍሎ የማይጨርስ እናት ልዩ ናት ማለት ነው። መተካ የሌላት በእውነት ስለ እሷ ሺህ ጊዜ ቢወራ የማያልቅ እዚህ ምድር ላይ እንደ እናታችን የሚወደን እንደ እናታችን ቦታ የሚሰጠን የሚራራልን በፍጹም የለም። ከፈጣሪ በታች እኔ በቃ ከእናቴ በላይ ይወደኛል የሚለው ሰው ይኖራል ብዬ በፍጹም አላስብም ማለት ነው። በፍጹም እና ምንም ብታጠፉ እንኳን ምንም ብታደርጉ በቃ እናቶች እኔ እንጃ ብቻ ማለት ነው። እናት የሆናችሁ በተለይ ታውቃላችሁ ለልጆቻችሁ ያላችሁ ፍቅር ማለት ነው። እና እናት ያልሆናችሁ ደግሞ እግዚአብሔር እናት ለመሆን ያብቃችሁ እላችኋለሁ ውዶችዬ። እኔ እንጃ ብቻ በእውነት በሁሉ ነገር በቃ ተወርቶ የማያልቅላት እናት፣ እስኪ ይችን እናት ተመልከቷት ደግሞ ማለት ነው። እንዴት አሉ? ስሙን የለውትም 50 ነው ያሉት። ታክሲ ተቸግሬ ነበረ ነፍሰጡም ነበርኩኝ። ለልጄ ሀኒ ምን ይገኛ ብለሽ ነው? እንደ 50 ቢሰጡኝ እማዬ፣ እግዚአብሔር ካሉት ላይ ስላካፈሉኝ አመሰግናለሁ እማዬ። ይሄ ደግሞ ለብሰ ያምት ባለው ውስጥ ገንዘብ አለ መልካም እንወተው ማማ ዋጋ አለው ለዛ ነው። እሺ እግዚአብሔር ይስጥልኝ። መልካም በዓል ይሁንልዎ። እሺ አመሰግናለሁ። እንግዲህ ይሄ ቪዲዮ ላይ እንዳያችሁት ሁለት መልእክት አለው ብዬ ነው የማስበው እንደራሴ ማለት ነው። አንደኛ ነገር እናቶች ምን ያህል መልካም እንደሆኑ፣ በነገራችን ላይ እናቶች ማለት ነው የራሳቸውን ሳይበሉ የሚያበሉት የራሳቸውን ልጆች ብቻ ሳይሆን የጎረቤትም ልጅ ጭምር ነው ማለት ነው። እና እኔ እንጃ ብቻ በእውነት እናት የሆነ ሰው ስሜቱ ይገባዋል ብዬ አስባለሁ በቀላሉ። እና በጣም ሩሩ ናቸው ማለት ነው። ሌላው ነገር ደግሞ ማለት ነው እኛ ሰዎች መንገድ ላይ ቁጭ ብሎ ሲለምኑ ብዙ ሰዎች እግዚአብሔር ስጥልን ብሎ ነው የሚያልፈው ማለት ነው። ሲጀመር እግዚአብሔር ከሰጠ ትልቅ ነገር ነው የሚሰጠው፣ እንደኛ 5 ብርና 10 ብርን አይደለም ማለት ነው። እና መስጠት ካለን ነገር ማለት ነው ለነገ ለቤት ክራ ለምንበላው ነገር ሳናስብ መስጠት እንዳለብን። አሁን እነዚህ እናቶች እናት ማለት ነው ቪዲዮ ላይ ያያችኋት እናት መንገድ ላይ ቁጭ ብላ ነው እየለመነች ያለችው። እና ምንም ነገር በጓዳዋ ወይ ደግሞ ምንም ነገር የላትም ማለት ነው። እና ያላትን ነገር ነው የሰጠቻት አይታችሁ ከሆነ ማለት ነው። እና እኛም እንደዛ ነው መሆን ያለብን። ምን ሰዓት እንደምናልፍ በህይወታችን ምን ሰዓት እንደምንሞት እንኳን አናውቅም። እና ለነገ ለሌላ ጊዜያችን ማሰብ የለብንም ማለት ነው። የተቸገረ ሰዎች ስናይ ያለንን ነገር ነው መስጠት ያለብን ማለት ነው። እና በነገራችን ላይ ለመስጠት የግድ ሀብታም መሆን አያስፈልግም። ካለው የሚሰጥ ባለጸጋ ነው ማለት ነው። እና በጣም እንደዚህ አይነት ባህሪ ወይ ደግሞ እንደዚህ አይነት ነገርም መልመድ አለብን። መስጠት ለሰዎች ካለን ነገር ማካፈል መልመድ አለብን ማለት ነው። ሌላ ነገር ደግሞ ሀገራችን ላይ የሆነ ያለ ነገር በጣም ይደብራል። በነገራችን ላይ እኔ ስለዚህ ነገር የማውራት ብቃት እንኳን የለኝም እውነቱን ለመናገር ማለት ነው። በጣም ነው የሚያስጠላኝ ፖለቲካ ነክ ነገር ማለት ነው። እና ግን በቃ እኔ እንጃ ሳስበው በጣም እኔ ይሄ ነገር እኔ ላይ ቢደርስስ ብላችሁ ስታስቡት በጣም ያስጠላል። መስቀል አደባባይ ወይ ደግሞ አብዮት አደባባይ የሚባለው ማለት ነው። እንግዲህ ሁላችንም ኢትዮጵያ እናታችን ነች ካልን ማለት ነው ለሙስሊም እንጀራ እናቱ አይደለችም አይደል እንዴ? ለሁላችንም ሀገራችን እኩል ነው። እና ሰዎችን እንዴት በተለይ የሃይማኖት ቦታ የሚገኙ ሰዎች
በጣም ማስተዋል የሚችሉ ትልልቅ ሰዎች ናቸው ብዬ ነው ማስበው እንደራሴ ማለት ነው። እና የትም መስጊድ ውስጥ የሚገኙ ቤተክርስቲያን፣ የተለያዩ ቤተክርስቲያን ውስጥ የሚገኙ ሰዎች እንደ ተራ ሰው አይደሉም። ከኛ በላይ ማስተዋል፣ ከኛ በላይ እውቀት አላቸው ብዬ ነው ማስበው እንደራሴ ማለት ነው። እና ይሄ ነገር ከነሱ ነው ወይስ ደግሞ ከተራ ሰው ነው ይሄ ሊከለከሉ የቻለ? እኔ ምንም አልገባኝም። ሀገራችን ለሁላችንም እኩል ከሆነ ለሁሉም እኩል ነው መሆን ያለበት። በፍጹም ማንም ማንንም መከልከል አይችልም። እና ኦኬ፣ እነዚህ ሰዎች እሺ ከሀገራቸው ወጥቶ የት ይሄዱ? የት መሄድ አለባቸው? እሺ እና እባካችሁ እንዴ፣ በእውነት ሰው እንዴት ነው እሱ? ይመስለኛል ሆን ብሎ አሁን አንደኛ ነገር ከፊታችን ምርጫ አለ ነገር ለማንሳት ይመስለኛል እንጂ እኔ ክርስቲያን እንደዚህ ያደርጋል ሙስሊም ላይ ብዬ መቼም ቢሆን አላስብም ማለት ነው። በእውነት እኔ እንጃ። ብዙ ቤተ ክርስቲያን ሲሰራ ሙስሊም ብዙ ሙስሊሞች ከጎናችን ነበሩ። ክርስቲያኖችም የሙስሊም መስጊድ ሲሰራ እንደዛው ያግዛሉ። እና ይሄን ነገር ማን ነው መከልከል የሚችለው? እና በጣም ያሳዝናል። ሰው ከሀገር ወጥቶ የት ይሄዳል? እነ ሳውዲ አረቢያ መጥቶ በዓላቸው እያክብር ወይስ የት ይሄዱ? እና በጣም ያሳዝናል፣ ያሳፍራልም። ይሄ በእውነት እኔ እንጃ። ብቻ በእርግጥ አንድ ቀን ሁሉ ነገር እንደሚስተካከል ተስፋ አደርጋለሁ። ግን ደግሞ ሰዎችን መግፋት፣ ሰዎችን መጥላት፣ እንደዚህ አይነት ነገር ባቢል ውስጥ አለ እንዴ? በፍጹም የለም። እንደዚህ አይነት ነገር አልተማርንም፣ አልሰማንም፣ አናቅም። እንደዛ ካልን ደግሞ ሰዎችን መግፋት የለብንም። አብረን እየበላን እየጠጣን ነው እንጂ መሆን ያለበት። ፍቅርን ነው ለሰው መስበክ ያለብን፣ ለሰዎች መንገር ያለብን ፍቅር እንጂ ጥላቻን አይደለም። አይደለ እንዴ? የትኛው ባብል ውስጥ ነው እንደዛ የሚለው ማለት ነው? እና ሆን ብሎ የተደረገ ነገር ነው። ሆን ብሎ ማለት ነው ፖለቲካን ለማስፋፋት፣ ነገርን ለማስፋፋት እና አገር ለመበጥበጥ ካልሆነ በስተቀር ማለት ነው። ሙሉ መፍት አላቸው ሙስሊሞችም አገራቸው ውስጥ እንደፈለጉ በዓላቸውን ሊያከብሩ እንደፈለጉ ማለት ነው። የትኛውን ኮንፈረንስ ሲኖር እንኳን አይደለም የሃይማኖት ጉዳይ፣ በሃይማኖት ጉዳይ ዙሪያ አይደለም ዘፋኞች እዛ እየዘፈኑ አይደል እንዴ? የትኛውም ሰው እዛ ኮንፈረንስ ሲሆን እዛ መስቀል አደባባይ ተብሎ የተጠራው ማለት ነው። እና ማንም ማንንም መከልከል አይችልም፣ ሀገራችን ለሁላችንም እኩል እስከሆነ ድረስ ማለት ነው። እና እባካችሁ የሚያሳፍር ስራ አትስሩ። በእውነት በጣም ያሳፍራል። እኔ እንጃ እኔ እንጃ። እኔ ለትናንሾቻችን ምንድን ነው አስተላልፈን ማለፍ የምንፈልገው? ለምንድን ነው መልካም ነገር የማንሰራ? በእውነት ሰው እኮ ንስሐ ሳይገባ እንኳን ድንገት ሞቶ የሚያድርበት ጊዜ ላይ ነው ያለ ነው አይደለ እንዴ? እና እስከ መቼ ነው እንደዚህ የምንኖረው? እስከ መቼ ነው እንደዚህ የምንቀጥለው? እንዴ ሰው መግፋት እናቆመ፣ ንስሐ ሳትገቡ ሞታችሁ ልታድሩ ትችላላችሁ። ማናችንም መሞት እንችላለን። ምንም አይነት ጋራንቲ የለንም እዚህ ምድር ላይ ለመኖር ማለት ነው። በዛ ላይ ደግሞ እዚህን የምንሄደው አንድም ነገር የለም። በቃ ስትሞቱ ውፍ ብላችሁ ነው የምትሄዱት ማለት ነው። እና አይምሮ እንዳለ ሰው እንደ ተማሪ ሰው አስቡ። በእውነት እንዴ እኛ ከህፃን ልጆች ነው እንደ መማር ያለብን? ለህፃን ልጅ ነበረ ትልቅ ሰው ሲያስተምር የምናውቀው ከዚህም በፊት ማለት ነው። እና እባካችሁ ትላንትና የተወለዱ ህፃናት እንኳን እኮ ከኛ በላይ እያሰቡ ነው። እና እባካችሁ ወደ አይምሯችሁ ተመለሱላችኋለሁ በእውነት። እና በዚህ ማስተላለፍ የምፈልገው ነገር ቢኖር ማለት ነው ሙስሊም እህትና ወንድሞቼ፣ ነገ ሌላ ቀን ነው። ምንም ነገር በዚህ ንዴት ተነሳስታችሁ ምንም ማንንም እንዳትጎዱ። ምክንያቱም ይሄ ሆን ብሎ የተደረገ ነገር ነው እንጂ ኦርቶዶክስ ወይ ደግሞ ክርስቲያን ሙስሊምን ይከለክላል ብዬ መቼም አላስብም። ምክንያቱም ይሄ የሁላችንም እንጂ የአንዱ ወገን ብቻ አይደለም። ደግሞ የምናምረው ራሱ እኮ እንደዚህ ነው። ግማሹ ጾም ሲጀምር ግማሹ ጾም ይፈታል። በጣም እኮ ነው የምናምረው። ለምንድን ነው ግን ያለን ባለን ነገር ማለት ነው ኮርትን ተዋደን ተፋቅረን የማንኖረው በእውነት? እና ለማንኛውም ማለት ነው እኔ ብያለሁ ከመጀመሪያውኑ ስለ ፖለቲካ ምንም ማቆ ነገር የለኝም ምንም ማለት ነው። እና እባካችሁ ከቻላችሁ ተዋዳችሁ ተፋቅራችሁ ኑሩ በእውነት ማለት ነው። እና ምክንያቱም አለን እንኖራለን።